ice cream, bring that ice, boy. Walk in, know that side, yeah, they can't tell me why. Word, I don't even need no lies, ayy, got my own little spy, ayy, look me in my eyes. ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ዛሬ አንድ ማሳያችሁ ነገር አለ። ብራንዲንግ ኦር ዚ ቻናላችሁ ላይ ሎጎአችሁን ከሰራችሁ በኋላ እዚህ ጋር ባነራችሁን አሪፍ ሆኖ ቆንጆ ሆኖ እንዲታይ የዩቲዩብ ባነር ለመስራት በተለይ 2048 1152 በፒክሰሉን ብዙ ጊዜ ያስቸግራችኋል። እሱን እንዴት መስራት እንደምንችል አሳያችኋለሁ። snappa.com የሚባል ሳይት አለ። እዛ ሳይት ላይ ሄደን ብራንዳችንን መስራት እንችላለን፣ ባነራችንን መስራት እንችላለን ማለት ነው። snappa.com ስትሉት ይሄው እንደዚህ ያመጣላችኋል። እዚህ አካባቢ ሳይን አርጉኝ ይላችኋል። ሳይን ማድረግ ይኖርባችኋል። ዝም ብላችሁ የሆነ ጂሜል አካውንት ዘው ያሆ የሚሆን አካውንት ከፍታችሁ ተሰጡታላችሁ። ከዛ እዚህ ጋር ሳይዙን ተሰጡታላችሁ። በመትፈልጉትን ሳይዝ ፒክሰሉን እዚህ ጋር 2048 በሚለው ተሰጡትና ከመረጣችሁ በኋላ እዚህ ጋር የተለያዩ አይነት ኦፕሽኖች አሉ። ፌስቡክ፣ ለኢንስታግራም ፖስት፣ ለፒንትረስት፣ ለትዊተር የሚሆኑ ይሄው ዩቲዩብ ተምብኔልም እዚህ ጋር መስራት ትችላላችሁ። እዚህ ጋር የተለያዩ አይነት ኦፕሽኖች አሉ። ይሄው እኔም ፈልገው የዩቲዩብ ቻናል አርት ነው። ስለዚህ ይሄን እመርጣለሁ። ለምሳሌ ይሄን መረጥኩኝ። እዚህ ውስጥ እንደምታዩት የተለያዩ አይነት የቻናል አርቶች አሉ። በምግብ፣ በሆም ዲዛይን፣ በክሪስማስ፣ በጊፍት የተለያዩ አይነት ዲዛይኖች ይኖራሉ። እዚህ ውስጥ ሳቢ የሆነው ለእናንተ ቆንጆ ነው ብላችሁ ያሰባችሁትን ትመርጣላችሁ ማለት ነው። ለምሳሌ እኔ አንድ ፒክ አደረኩኝ። ይሄን ፒክ ካደረኩኝ በኋላ ይሄው እንደምታዩት ወደዚህ ገብቶልኛል ማለት ነው። እዚህ ላይ አሁን ይሄ እንደምታዩት ጽሁፉን ክሊክ ስታደርጉት ይሄው ቦክስ ያመጣላችኋል። እዚህ ጋር ይሄን ጽሁፍ ኤዲት ማድረግ ትችላላችሁ ማለት ነው። ደብል ክሊክ ታረጉታላችሁ። ይሄው ሁሉንም ላይ መጻፍ ትችላላችሁ። ለምሳሌ እኔ ሚኪ ቴክ ብዬ ጻፍኩኝ። ይሄን እንደዚህ አድርጌ ከጻፍኩ በኋላ አንደርላይን ማድረግ እችላለሁ። ኢታሊያን ቦልድ ማድረግ እችላለሁ። ሳይዝ እዚህ ጋር ይሄው ሳይዙን መጨመር እችላለሁ። ሳይዛችሁን ትጨምራላችሁ። እዚህ ጋር እንደነገርኳችሁ ይሄኛውን ሳይዝ ይሄን ሙሉውን ሳይዝ የምትሰሩት በዚህ ጋር ነው። ቀደም የሞላሁት እዚህ ጋር ስላልመጣልኝ በድጋሚ እዚህ ጋር ገብቼ ይሄንን ሪሳይዝ ለዋለሁ። ኦቨርራይት ከረንት ስለው በቃ ከዚህ በኋላ ይሄው በዚህ ሳይዝ ነው ያደረግልኝ ማለት ነው። ይሄው እንደምታዩት አሁን ሚኪ ቴክ እዚህ ጋር እንደምታዩት አለ። ስለዚህ ሚኪ ቴክን ሰብሰብ አድርገውና እንደዚህ ወደ መሃል እዛ እቺን ክሊክ አድርጌ ማጥፋት ከፈለኩ ማጥፋት እችላለሁ። ለምሳሌ ክሊክ ስታደርጉት እዚህ ጋር የዲሌት ላየር ዲሌት ምልክት አለች። ዲሌት አድርጉታላችሁ። እዚህ ጋርም የተጻፈ አለ። ይሄንንም የማትፈልጉት ከሆነ እንዳልኳችሁ አሁንም ዲሌት ማድረግ ትችላላችሁ። ሁሉም እቺንም አሁን መደለት ትችላላችሁ። እቺን ፖይንትም ከፈለጋችሁ መጠቀም ትችላላችሁ። ፎር ኤግዛምፕል እዚህ ጋር አርጌ ከፈለኩ ነው እሷን ከለሯን ሁላ መቀየር እችላለሁ። በቀዩም በጥቁሩም አርጌ መተው እችላለሁ። እቺኛዋ www የምትለዋን ይሄው እቺን እናንተም ይሄንን ከፈለጋችሁ የራሳችሁን አርጋችሁ ደብል ክሊክ ስታደርጉ ይሄው መጻፍ ትችላላችሁ። ፎንቱን እንደምታዩት እዚህ ጋር ፎንቶች አሉት። ፎንቶቹን መቀየር ትችላላችሁ። ሳይዙን ማሳደግ ትችላላችሁ። እንደሚታይ አድርጋችሁ ይሄው ሳይዛችሁን መጨመር ትችላላችሁ። ይሄ ለምሳሌ ልደልተው ኤፍ መተላን ልደልታት ለምሳሌ እሺ አሁን ይሄን እዚህ ጋር አድርገን ከለሩን መቀየር እንችላለን። ለምሳሌ እንደዚህ ማድረግ እንችላለን። ወደዚህ ሙቭ ማድረግ እንችላለን። እቺንም ጽሁፏን ከፈለግን ማድረም እቺኛዋን ለብቻ እንደዚህ ማድረግ እንችላለን። ወይ እቺኛዋንም ካልፈለግናት እንደልታታለን። ከዛ በተጨማሪ ምንድነው የምናደርገው መሰላችሁ? ቴክስትን መርጣለን። ቴክስት ለምሳሌ ወይ እዚህ ጋር ኢፌክቶች አሉ። እነዚህን ኢፌክቶች እንኳን እንደዚህ ብለር ምናምን ለማድረግ ነው የምትጠቀሟቸው። ያው እኔ ስለተመቸኝ ብዙ አላደርገውም። እናንተ ይሄን መጠቀም ትችላላችሁ። እዚህ ጋር የተለያዩ አይነት አይከኖች አሉ። እነዚህን አይከኖች ይኸው እንደምትፈልጓቸው አይነቶች ናቸው። ፎር ኤግዛምፕል ሰርች ማድረግ ትችላላችሁ። ለምሳሌ የቴሌግራምን አይከን ከፈለጋችሁ ቴሌግራም ብላችሁ ሰርች ስታደርጉት ልክ እንደዚህ የተለያዩ የቴሌግራም አይነት በጥቁር በቀይ በከለርድ ሆኖ ይመጣላችኋል። ይሄን ክሊክ ስታደርጉት ይኸው ቀጥታ እዚህ ጋር ይመጣላችኋል። እዚህ ጋር የሶሻል ሚዲያዎቻችሁን እዚህ ጋር ማድረግ ስትፈልጉ እዚህ ጋር መጠቀም ትችላላችሁ ማለት ነው። ለምሳሌ እቺን እኔ እዚህ ጋር መጣዋት ከዛ ቴክስት ላይ ገባው አድ ሰብ ሄዲንግ በሚለው ለምሳሌ ቴክስት ቢመጣልኝ እዚህ ጋር መጣውና ወርደዋለሁ።
ከዛ ውስጡ ደብል ክሊክ አረግና የቴሌግራም ስማችሁን ቴሌግራም ግሩፕ ካላችሁ የቴሌግራም የግሩፓችሁን ስም እዚህ ጋር መምላት ይኖርባችኋል። እኔ ቴሌግራም ኖርማል አካውንት ስለሆነ ያለኝ እዛ ጋር ሞላዋለሁ ለእናንተ ለማሳየት ያክል ነው። ሶ እዚህ ጋር የሆነ ግን ከለር አሁን አይታይም። እንደዚህ ክሊክ ታደርጉትና ከለር ትመርጡለታላችሁ። በቀዩ ይታያል ወይስ በብሉ ይታያል፣ ብላክ ይታያል፣ ሬድ ይታያል የሚለውን አይታችሁ ትመርጡለታላችሁ ማለት ነው። እዛ ይሄው እንደሚታይ አድርጋችሁ ማስጠጋት ትችላላችሁ። የዚህንም ሳይዝ መጨመር ትችላላችሁ። ፎንቱንም ከፈለጋችሁ እንደዚህ ማድመቅ ትችላላችሁ። ሌላም እዚህ ውስጥ ግራፊክስ ውስጥ ትገቡና በድጋሚ ለምሳሌ እዚህ ሰርች ምልክቷ ላይ ትገቡና ክሊክ አድርጋችሁ የምትፈልጉትን ለምሳሌ ኢንስታግራም ሊሆን ይችላል። የኢንስታግራም ብላችሁ ሰርች ስታደርጉት ኢንስታግራሞች እንደዚህ እንደምታዩቸው በኦልድም በአዲሱ በአፕዴት በተደረገውም ይመጣላችኋል። ኢንስታግራም አይከኑን ክሊክ ስታደርጉት ይመጣል። እሱን ሙቭ ታደርጉትና እንደዚህ ሚኒማይዝ አድርጋችሁ ሳይዙን በምትፈልጉት ካደረጋችሁ በኋላ ሆነም ዲጋ ቴክስት ላይ ገብታችሁ አድ ሰብ ሄዲንጓን ታመጡታላችሁ። ክሊክ ታደርጉታላችሁ። ለምሳሌ የኔ ይሄ ቢሆን ቴሌግራም የኢንስታግራም ስም ይሄ ነው። እዚህ ጋር ስፔስ የለውም። ይሄን ከለሩን ማመሳሰል ነው። ፎንቱንም እንደዚሁ ማመሳሰል ነው። ከዛ ድራግ አድርጋችሁ ማስጠጋት ነው። ይያዛችሁ ብቻ ማስጠጋት ነው እኩል እንዲሆንላችሁ። በመቀጠል እዚህ ውስጥ ግራፊክስ ውስጥ ትገባላችሁ። ፌስቡክ ብትሉት የፌስቡክን አይከን ያመጣላችኋል። የምትፈልጉትን የፌስቡክ አይከን ትመርጣላችሁ። ለምሳሌ ክሊክ ስታደርጉት ያው ፌስቡክን ለየት ያለ ፌስቡክ አይከን ነው። ለምን እንደዚህ እንደሆነ አሁን በዚህ መልኩ ይመጣል። ለፌስቡክ አይከናችሁን እዚህ ጋር ታደርጋላችሁ። ዝቅ ታደርጉትና ቴክስት ገብታችሁ ሰብ ሄዲንግ መርጣችሁ ደብል ክሊክ ታደርጉና የፌስቡክ አካውንታችሁንም ስም ደግሞ ሰው ሰርች አድርጎ እንዲያገኛችሁ ፎሎ እንዲያደርጋችሁ ማድረግ ትችላላችሁ ማለት ነው። ለምሳሌ እኔ የፌስቡክ ስሜ ይሄ ነው። እዚህ ጋር እንደዚህ አደርግለታለሁ። ከለሩን አመሳስለዋለሁ። ሳይዙን ተመሳሳይ መሆን አለበት። ያው ሳይዙን እናንተ እንደምትፈልጉት ማድረግ ትችላላችሁ። እዚህ ጋር ትንሽ ጠጋ ማድረግ ይኖርብኛል። እንደዛውም አሁን የቲክቶክ ካለ የቲክቶክን እያደረጋችሁ መሄድ ትችላላችሁ ማለት ነው። እዚህ ጋር የተለያዩ አይነት ሼፖች አሉ። እዚህ ጋር ፎቶዎች ማድረግ ስትፈልጉ ፎቶ ክሊክ በምታደርጉበት ጊዜ ይሄኛው የአስፋልቱ እና የዛፉ ምናምን ፓርት ይቀየራል ማለት ነው። ይሄን ታደርጋላችሁ። ሼፕስ ትገቡና ትመርጣላችሁ። ሼፕ የምትፈልጉትን ሼፕ ክሊክ ታደርጋላችሁ። ይሄ ሼፕ መጣልኝ። ለምሳሌ እንደዚህ ያደረኩትን ይሄን ሼፕ እዚህ ያደረኩት እንደዚህ አድርጌ ሳይዙን አሳንሼ ምናምን እንደዚህ ከለሩን ለምሳሌ ቢጫ አደረኩት። ይሄንን ቢጫውን ደግሞ ክሊክ አድርጌ አረንጓዴ ያደረኩት። እንደምታዩት እናንተ ሳቢ ነው የምትሉትን ከለር የራሳችሁን ትመርጣላችሁ። በድጋሚ ሌላ ሼፕ መረጥኩኝ፣ አመጣልኝ ሼፕ። ይሄን ሼፕ እንደዚህ ያሳነስኩት። ከዚህም እንዲያንስ ማድረግ ፈለኩኝ፣ እዚህም እንዲጠባ አደረኩኝ፣ እዚህ ጋር አደረኩ። እዚህ ውስጥ መጻፍ የምትፈልጉት ነገር ካለ ፎር ኤግዛምፕል ቴክስት ትሉታላችሁ። ሰብ ሄዲንግ ኦር በቦዲ ቴክስት ታደርጉና እዚህ ጋር ታመጡታላችሁ። ክሊክ ታደርጉና ለምሳሌ እኔ ሶፍትዌር ቲፕስ ብለው ስለ ሶፍትዌር አንዳንድ መሰራቸው ቪዲዮዎች ስላሉ ምሳሌ አሁን እየሰራሁት እንዳለው አይነት ቪዲዮ ነው። እንደዚህ አይነት ቪዲዮዎች ይኖራሉ። ሶፍትዌር ቲፕስ ስለዋለው ፎንቱን አስተካክልለታለሁ ጎላ ብሎ እንዲታይ። ይሄኛው ሞር እንትናችሁ ስለሆነ ሞር በደንብ ሳቢ መሆንና መታየት አለበት። ሳይዙንም በደንብ መጨመር ይኖርባችኋል። እሱ ነው ሞር በደንብ መታየት ያለበት። እንደምታዩት ይሄ እንደዚህ ይሰራዋል ማለት ነው።
እሺ እዚህ ጋር ደግሞ በሚቀጥለው እቺኛዋን ከለሯን ቀይ ማድረግ ፈለኩኝ ቀይ ያደረኳት አረንጓዴ ቢጫ ቀይ እንዲሆን ስለፈለኩኝ ነው ይሄ የኔ ኢንትረስት ነው ለምሳሌ አሁንም ሰብ ሄዲንግ ቴክስት አደረኩበት እሺ እዚህ ጋር አሁንም ደብል ክሊክ ታደርጉና እዚህ ጋር ሃርድዌርም ሊሆን ይችላል እኔ አሁን አንዳንድ ሃርድዌሮችንም ስለማሳይ ሃርድዌር ትሪክስ አለው ይሄንንም ሳይዙ መጨመር ከፈለኩ ሳይዙን ጨምረዋለሁ ፎንቱን አስተካክለዋለሁ ከሱ ከላይ ወጣብኝ ከላይ ስለወጣብኝ እነዚህ ማሳደግ ይኖርብናል ይሄን ማሳደግ ሊኖርብኝ ነው ቦክሷ ላይ ክሊክ አድርጌ ለብቻዋ እዚህ ሳደርጋት ፎንቷን የተወሰነ አሳንሳታለሁ ሃርድዌር ትሪክስ ሌላ ፎንት ከፈለጋችሁ ሌላ ደግሞ ሼፕ ከፈለጋችሁ ክሊክ አድርጋችሁ አሳንሳችሁ ማድረግ ትችላላችሁ ቪዲዮ ኤዲቲንግ እያለ ይቀጥላል ማለት ነው እንደዚህ ያደረጋችሁ ለምሳሌ አንድ አይከን ልጨምር ለምሳሌ እኔ ዩቲዩብ ዩቲዩብን እዚህ ጋር ማምጣት ፈለኩኝ ለምሳሌ ካሉት ከዩቲዩብ አይከኖች ውስጥ እቺኛዋን መረጥኩኝ እቺን ዩቲዩብ አይከን እዚህ ጥግ ላይ ማድረግ ፈለኩኝ ሳይዟን አሳንሼ እዚህ ጋር አመጣታለሁ እዛ አንድ ሼፕ አመጣለሁ ኦር ይሄ ሼፕ ይቀርና ሼፕ ይሄን ሼፕ አመጣሁት ሶ ይሄን ሼፕ እዚህ ወስደዋለሁ አሳንሰውና ወደ ጎን እንደዚህ ለጥጬ ከለሩን ነጭ አድርገውና ቴክስት አደርግበትና ቴክስት ውስጥ ሰብስክራይብ ብለዋለሁ እንደምታዩት ሰብስክራይብ የሚለውን ሰብስክራይቡን ማሳደግ እችላለሁ ማለት ነው ከዛ እዚህ ጋር ተገቡና ግራፊክስ ውስጥ እቺን ቤል አይከኗን ማምጣት ከፈለኩኝ ቤል ብዬ ሰርች አደርጋለሁ ይሄው ሷን እንደዚህ ታሳንሷት አላችሁ እዚህ ጋር እንደዚህ ያደረጋችሁ ማድረግ ትችላላችሁ ማለት ነው ሶ ይሄንን አድርጋችሁ ኦኬ አሁን ይሄንን ካደረግን በኋላ ያው እንደምንፈልገው ሰርተን ስንጨርስ እዚህ ጋር የሴቭ አለ እዚህ ጋርም የዳውንሎድ ምልክት አለ እንመርጣለን እዚህ ጋር ፒኤንጂ ሳይዝ ትመርጡለታላችሁ ትራንስፓረንት ባክግራውንድ ትሉትና ዳውንሎድ ኢሜጅ ትልሳላችሁ ዳውንሎድ ያደርግላችኋል ማለት ነው ይሄው እዚህ ጋር እንደምታዩት ዳውንሎድ አድርጎልኛል ማለት ነው ዳውንሎድ ያደረገውን ከፍተን ማየት እንችላለን ስለዚህ ይሄን ለዩቲዩብ ባነራችን መጠቀም እንችላለን ማለት ነው ሞር ያማረ ነው የሚሆነው ቪዲዮ ከተመቻችሁ ላይክ አድርጉት ለቻናሉ ደግሞ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ ስለተከታተላችሁኝ አመሰግናለሁ ቴንክ ዩ ቻው